يفكر كتباتو بقوقت نا منافقوس يتبك يربنا ودرس درس ما ان يتبكو يا نيونينج سيتوتش اللي بيملكتنا ياو يفكر كلينيكاتشن بس عم نتهند جيزي كتبات نسطالن واو ياو كلينيكاتشن كمنا يسطال كمنا اسقدمو كمتا اسك تامو كمماك اسقدبو متنقك بميلو بهيل مسرات بيل عدلو لكي بزا مسرات انجدي كتبات يسطال نعم يتلايو رسوش نو منا نساو زاري لسيتوش نو بلنال الرجم جزء فكرني لا لا جن يوم ده موتور وصلوا مليايوم ليهونو شلالو بزوج سوتشي توأوكم لايزل كي شلال بزوج ممكن يسوي شلالو جن بزوج جزء بتنات ده تدرسوا نزيهم من ناس عشونا جروشنا شوان نوتشو ممكن يسويش ناس لذي فكرني عندم ساعات جني للرجم جزء كويشو بنزي ممكن يسويش ليهون سلميشل ماستر كارينور بشالنو نيم لمي ملكاتاچون اهون اي ني اهون فكرني يالين شجري يلبنيم بلاو قوت مالتم تگبي ادلم من دنيو هاي تاوكم تاوكالي فكرنا اتنبيمكو يا انداي هون اسقدمو مزگاجت هاي كفا يمجمرياو گوداي بتام بقى راسن بقلالو اندماتگني ادرغا ماسبنو توقعال كذا بحالا منالبات مش هيبو نام تطاطو ليهون يشلال كذا بحالا بقى هي زين بلو اندفلهما اندي قطروين زاري اهو ندولو ماتا لي ياغني وي نغا ارا اندزي ما يهونم اميل نغر لراسو اتسطنا فلاغوت يالاتم اهو تفلالغوال الناسو غن بقى لراسو يسطتشو بوتا هي تككلنيا نو اهو اندزي يالچ ከጓደኞቹ ጋር ልትሄድ ትችላለች በቃ ሲቀጥራት 6 ሆኖ ይሆናል የሚመጡት ወይ የሆነ የጓደኞቹ ያሉበት ቦታ ይዛው ትሄዳለች ወይም በቃ አይመቸኝም ወይ መጨረሻ ሰዓት ላይ ሆን ብላም ተቀጣጥረው በቃ 12 ሰዓት ተቀጣጥረው እሱ ተዘጋጅቶ ተጠብቆ 11 ተኩል ላይ ደውላ ቀይ የሆነ ነገር ገጠመኝ ብላው አጓደኞቹ ጋር ትሄዳለች እና ምን እንዴ ዛሬ አገኘዋል ባህረተው ነገርኩት እኮ የመጣሁኝ ወደዚህ ሆን ብዬ ነው ምናምን ጓደኞቹ አልተልቻለች ለራሷ እንደዛ አልትራለች እና ይሄ እንዲሸሹን ያደርጋቸዋል እንዴ አዎ በቃ ከተደጋገመ ምን ለምን ምን አስለፈ አለምን ለማመጣታል ለምን ይሁሉ ነገር ሲያደርጋል በቃ እትቷት ይሄዳል በቃ ለመገኘት ፈቃደኛ ካልሆነች እንደውም አንድ ጽሁፍ ላይ ወንዶች አንድ አዳኝ ናቸው ይላል ሴቶችን በቃ አንጣጥረው በቃ በሆነ ነገር ለመሳብ ወይ እነሱ ለማግኘት ማለት ነው ግን እነሱ ማይገኙ ከሆነ ወይ በውታቸው ነው ሁለት ሶስቴም ከሳታት አረኔ ምን አስተፋኝ ኢላ መሆን ወደ ሌላ ያዞራል አው ሌሎች ጋር እንጂ በቃ ምንም ሌላ እንደዛ የሚፈጅበት ጊዜ የሚፈጅበት ምክንያት ላይኖር ይችላል እንደየሰው በአንዳንዱ ለኛ ሆኖ ወይ በጣም ከባድ ፍቅር ውስጥ ሲሆን የተወሰነ ሊጠር ይችላል ግን ይሄ መጀመሪያቱ ጊዜ ስለሆነ ብዙ መስዋዕትነት የሚከፍል የለም መዘው መጀመሪያ ስለሆነ ያን ያህል ስለማይታወቁም ስለማይዋደዱም ደግሞ ስለዚህ እሺ ያው ጥልቅ ባቲ ቢንጥሩ ነው አሁን አርገሽ ያ መጻፍ ግን ማግኔት አልቻልሽም አንቺ ራስሽ ምን አይነት እንደው ዝም ብለሽ ታከም የፋይሆን ነገር አንብበሽ ነው ይሄ አደን ምናምን ያልሽ ኬት ነው ያመጣሽው ወቅና ያልሰጠ ነው መጻፍ የፍቅር ዶክተሮቹ ሌላኛው የቀድሞ ስለቀድሞ ፍቅረኛ ማውራት ይሄ ማደገኛ ነገር ነው አሃ በጥሩም በመጥፎም ማውራት በጥሩም ሲሆን በቃ ፍቅሩ አልወጣላትም ነው በመጥፎም ቢሆን ዞሮ አልወጣላትም ነው የሚመስለው ማነጻጸርም ሊሆን ይችላል ወይ ሱኮ እንደዚህ በየበፊቱኮ እንዲሳሚ ኒንጃ በዚህ አይን ሲታይ እንደዚህ ትላለች አው ንጽጽር በጣም አው ታንጻጽራለች በዛ ላይ ታነሳውም ትችላለች ደጋ በሱ ፊት ራሱ የሆነ በቃ እንትን ባረገ ቁጥር በእያንዳንዱ ነገሩ አው ሳሚ እዚህ ጋር ነበር የሚቀመጠው ስንጫወት እንደዚህ ትላለችና የሚመከረው ከነጭራሹ የቀድሞ ነገር አለማንሳት ነው ፋይሉ ይዘጋ አው
ሌላኛው በጣም መስፈርቶችን ማብዛት ነው ይሄ ማራጭ መሆን ማለት ነው አው ሰዎች እነት ነው ምርጫ አለን ያንዳንዳችን ግን ደግሞ በቃ ሰዎች ግልጽ ነው እንደምናስበው ሁሉ በቃ ተጠርበው ተስተካክሎ አይደለም የሚመጡት መጠረብም የለባቸው መስተካከልም የለባቸው ያንን ልንቀበል ይገባል ማለት ነው ከነ ችግሩ ምክንያቱም ያ ነገር እኛም ጋር ስላለ ሷጋም ችግር አለ ምላምትመርጠው ሷጋ ብቻ አይደለም ያለው ስለዚህ በቃ በያን ያንዳንዱን አቃቂራ ይሄ እንኳን እንደዚህ አይሆንም ወይ እንደዚህ አይነኔማ ኒኮ ጠይም ብዙም አይደለም ኒ ቀይ ካልሆነ ካለች ወይ እንደዚህ ቁመቱም አይሆንም እንደዚህ ያንዳንዱን ነገር ቢያንስማ ቢያንስ 2 ዲግሪ ግድ ነው እናም ልትችላል እንደዚህ ትላለች ስለዚህ በጣም 2 ዲግሪ ያለችው ጥቂት ናቸው በጣም ይቆጣ አው እንትኑ አነሰ ማለት ነው ያ ብዙዎችም ሰዎች ሲሉ እና ያለን እኮ ባሰቡት መጨረሻቸው ባሰቡት ወይም በሚወዷት በሚስሏት አይነት ሴት አያልቅም ወይም ወንድ አያልቅም ያ ፍቅር በራሱ ይሄ ስል ብቻ አይደለም ስራ ውስጥ እየገቡብ ነው መሰለኝ እኮ ማብራሪያ ስፈልግ አግዥኝ አሁን መድረኩን ለቅልሻለሁ ሌላኛው ብዙ ጊዜ የሚያጋጥመው ለራስ የሚሰጥ ዝቅ ያለ ቦታ ነው በቃ ውይ እኔ በቃ እንደዚህ እንዴት አድርጌ አሁን እዛ ቦታ እንዴት አገኘዋለሁ እኔ እዛ ቦታ ብሄድ ሰው ምን ይለኛል እሱንስ አገኝ ውይ እኔ ገና እኮ እንደዚህ ነኝ በቃ ራስን በጣም ዝቅ የማድረግ ነገር ማለት ነው ስለዚህ በራስ መተማመን ያስፈልጋል በቃ አይ እኔ አሁን ለምን ብሎ አሁን እኔን ይጠጋኛል ወይ የሆነ ነገር ፈልጎ ይሁን አይ ለሌላ ነገር ቢፈልግ ነው እንጂ በቃ ራስን ዝቅ አድርጎ ማየት ብዙ ችግር ነው አብሮ ይዞም ይመጣው ስለዚህ ለራስ ያለን ቦታ ማስተካከል ደግሞ ያስፈልጋል የተስተካከለ መሆን አለበት አመለካከታችን የስጋትም አንዱ ችግር ነው በተለይ አሁን ወንዱ ለሴቶች አለም ከተባቱ እንግዲህ ወንዱ ወይ መልከ መልካም ይሆናል ወይ ዝነኛ ይሆናል ይሆን ብቻ ተፈላጊ ሊሆን ይችላል ስለዚህ ገና በቃ ሆኑ ሁለት ሴቶች በደንብ አተኩረው ስላዩት እኔ በቃ ከስንቱ ጋር ስባላለ ኖር ነው ልትል ትችላለች እና ወደ በቃ ወደ ጥርጣሬዎች ወደ ስጋት ልትገባ ትችላለች በቃ ከሌሎች ጋር ፉክክር ውስጥ ላለ መግባት ማለት ነው እና የመሸሽ ነገር ያጋጥማል ይሄ አንድም ቅድም ባልነው ለራስ በሚሰጥ ቦታም ዝቅ ያለ ቦታም የሚመጣ ነው ስለዚህ ይሄንን ሚዛኑን ማስተካከል ያስፈልጋል ማለት ነው ሌላኛው የግል ባህሪ ነው መገለል የሚወዱ አሉ ለብቻ መሆን በቃ የሆነ ሰው ማስጠጋት የማይፈልጉ በጣም ኮስተር ያሉ ሰው ሊተዋወቃቸው የማይደፍር አይነት በቃ ገና የሆነ ቦታ እንኳን አይቷት ገና ሊተዋወቃት ሲል በይሄ ፊቷ ራሱ እንኳን እንደዚህ ለመተዋወቅ አይደለም ለራሱ አጥቅም እንኳን የሆነ ነገር ቃብጥል እንኳን ጥለሻለ ማለት የሚያስፈራ ፊት ከሆነ እንዴት አርጎ ሰላም ሊላት ይችላል ይሄ በጣም ብዙ ችግር ነው በእውነት ያለው ተቆርጣል መስለኝ በመላው ዓለም ተስተራራ አይ በመላው ዓለም ያለው የኢትዮጵያን አላየ መስካውን ስለዚህ ያንዱ ችግር ነው በጣም ራስን ማግለል የሆነ ለመቀራረብ ተጫዋች አለ መሆን እና ደግሞ በጣም ተመሳሳይ የሆነ ህይወት ውስጥ ለብዙ ጊዜ መቆየት ከሰዎች ጋር ማያገናኛል አይደል ከስራ ወደ ቤት ከቤት ወደ ስራ ወይ የሆነ ቦታ ትሄዳለች ጓደኞቿን ታገኛለች ከዛ ትመለሳለች እንደዚህ አይነት ተመሳሳይ የሆነ ነገር ውስጥ ከቆየች አዳዲስ ሰዎች የመተዋወቅ ነገር እየቀነሰ ነው የሚሄደው እዚህ ይሄም አንዱ ችግር ነው ለምንድነው ስካውንስ ያልተዋወቅሽው ይሄ ሊሆን ይችላል ማለት ነው መንገዳችን ማስተካከል አዳዲስ ነገሮች መፍጠር ሌላኛው ሰዎች ልክ ቅድም አቃቂር እንደምናወጣው ሁሉ ግንኙነት ከጀመርንም በኋላ ደግሞ የራሳችን ህጎች ደግሞ እናወጣለን እንደዚህ የሚያደርጉ ሴቶች አሉ እንዴት ተዋውቀው በቃ ፍቅር ጀምሮ ሊሆን ይችላል የመጀመሪያ ጊዜያት ላይ ግን የራሷ የሆኑ ህጎች አሏት በቃ
ያስቀመጠቻቸው እሺ ይሄ የኔ ቦይፍሬንድ እንደዚህ ሄዶ ኳስ ላይ እንደዚህ ሄዶ እንደዚህ ሊል ረረረ ሞክረ ይሞክራታ እንደዚህ ነገር ታስ ይሄ እንግዲህ የሱ ፍላጎት ነው እንደዚህ በቃ ለምሳሌ ወይ ቀጥሮኝ 10 ደቂቃ እንግዲህ እንተያያለና እንደዚህ ይሄ ብዙ አይነት የራሳችን مناስቀምጣቸው ህጎች አሉ። እንዲህ በቃ የኔ ፍቅረኛ ከኔ ጋር ያለ ሰው እንዲህ ማድረግ አይችልም የለበትም የሚሉ ማለት ናቸው። ይሄ አሉ ማንስ ማማባቸው ነገሮች አሉ። ግን የሆነ 100 ህግ አስቀምጠን 100ውን ካልተፈጸመ ምን ነው አይደለም። በመግባባት ነው ሁሉም ነገር የሚሆነው። ማን ፈልጋቸው ነገሮችም ሊደረጉ ይችላሉ። ግን በቃ የቻለን ያቀራረብን ካልሆነ አለበለዚያ ያው ዝም ብሎ ብቻ መቀመጥ ነው። ሌላኛው አዎ ትርፉሱ ነው። ከተዋወቁ በኋላም ደግሞ በመፈራራትም ሊሆን ይችላል ወይም ደግሞ ከሱ ይምጣ በሚል ወይም ከሱ መጥቶም እንዳላየ ሆኖ የማለፍ እና በቃ ያንን የመፈላለጉ ነገር አለ አይደለም ይሄ በጅ የመነካካት ወይም የመታየቱ እንደዚህ አይነት ነገር ያንን መፍጠር አለመቻል ማለት ነው። በቃ ግንኙነቱን ወደ ሌላ ነገር መውሰድ ያስፈልጋል። በቃ ይሁን ግግም ካለችበት ልክ እንደ ቀደሙ ያንቺ ያነሳሹ አዳኙ ጥሎ ይሄዳል። ስለዚህ እሷም የሆነ ነገር ከአይን ጀምሮ ከበቃ ከመታየታቸው ከወሪያቸው ወሪም ጭምር ይሁን ወደ ሌላ አቅጣጫ መውሰድ መቻል ይኖርባታል ማለት ነው። ለምሳሌ በቃ አሁን ሙዚቃ የሚወድ ከሆነ ወይ ከሌኮ ዘፈን ሊያወጣን ወይ ከሌ እንደዚህ ሆነ ከተባለ እንዴ አረ ኮንሰርት የሆነ ቦታ ያቀረበ ነው አሉ ብን ይደስ ይለኛል ትሏለች። የሚወድ ከሆነ በቃ የሆነ በቃ አብሮ የሚሆኑበት ነገር ፈጠረች ማለት ነው። ምስናኑበት ልካ አው እንደዚህ እንደዚህ የሆኑ አንድ አንድ ፍንጮችን ታመጣለች። ለዚህ ያያ ሲሆን ሱም የበለጠ የተነሳሳ ይሄዳል። እንግዲህ ዋን ኦን ኖቹ ነገሮች እነዚህ ናቸው። እነዚህን ሳያደርጉ ሲቀሩ ሳያስተካክሉ ሲቀሩ ለረጅም ጊዜ በፍቅረኛ ጦት ሊሰቃዩ ይችላሉ። እየፈለጉ ሳይሳካላቸው ይችላል። ስለዚህ አቋምሽን አሁን እዚህ የተዘረዘሩት ከኔ ይወጡ ናቸው። ላንቺ አይደለም እኮ ለሁሉም ሴቶች ነው አቋምሽን ማለት ባንቺ ነው ጥናት ያደረኩት ስለዚህ ግባት ወስዷል። ግባት አንተም ከሱ ጋር ገባክ ተቀላቀልክ እንዳለ ነገር አውስቻለሁ። ወጣብሽ ወስቻለሁ። በነገራችን ላይ ይሄ ለወንዶችም ይሆናል። ለወንዶችም ይኖራል ነው ብዙዎቹ ነገሮች ወንዶችም የምናደርጋቸው ነገሮች ናቸው። ነው ግንኙነትም ደግሞ ወሳኝ የሚባል አንድ ህይወታችን ክፍል ስለሆነ እነት ነው እነዚህ ነገሮች ማስተካከል ያስፈልጋል። እነት ወሳኝ ነገር ነው። ደርሰሽ ሁሉ ከተርስ በኋላ ለተመክሪ ነው ደሞ ታዲያ ልግባበት እንጂ እሺ በጣም እናመሰግናለን ዮኒ። ኢትዮጵያ ሊንክ ነበር ያደመጣችሁ የነበረው ኢትዮጵያ ሊንክ ኢትዮጵያ ሊንክ